دكتور ويل بالالو كليوي سبيشاليتي ترس كلينيك في افست اين النت سنل مناوراو سلا ترس سلا ملاس نا سلا اقافي ترساتنا اقفو سلا ميزوت باختوچ مناوراو مالت كماتو 90% يافتر اللي متا ميتشلو በአፋችን ውስጥ በሚከማቹ ነገሮች 90% ማለት 10% ነው ሲስተማቲካል ዲዚዝ የሚባሉት ማለት ነው። ለምሳሌ ሲስተማቲካል ዲዚዝ ከሚባሉት መካከል ሳይነስ ኢንፌክሽን ሊሆን ይችላል የአፍንጫችን ሚዘጋ ከሆነ እዛ ሲቀጥል ደግሞ ጋስትሪክ ያለበት ሰው ለምሳሌ ጋስትሪክ ያለበት ሰው ጨጓራ ያለበት ሰው አሲድ ሪፍሌክስ ስለሚያደርግ በሚያጋሳበት ወይ በሚያወጣበት ሰዓት አባኝ ይወጣል ማለት ነው። ዳክተርን የሚታወቅበት መንገድ ምንድነው? አንደኛው አንዳንዴ ራስም ሊያቀው ይችላል ቤተሰብ ውስጥ ያለ ሰው ሊነግረው ይችላል ማለት ነው። አንደኛው እሱ መንገድ ነው። አጠገብ ያለ ሰው ያው ሰው መስታወት ነው። ስለዚህ መስታወት እንደ መስታወት እንደመሆን መጣ አጠገብ ያለ ሰው ነው ሊነግረው የሚችለው ማለት ነው። ሌላው በመቀጠል ግን ያው የተለያዩ ቴክኒኮች አሉ ያፍጠረን ዲቴክት ማድረጊያ እንደ ጂሲ ይባላል ጋስቶ ኬሞቴራፒ ይባላል ጋዞ ኬሞቴራፒ ይባላል እነዚህ ነገሮች አሉ። ሌላኛው ነው ለምሳሌ አንድ ሰው አሁን ያፍጠረን አለብኝ የለብኝም ብሎ ራሱን ቼክ ማድረግ ከፈለገ ምን ማድረግ ይችላል? እጁን ያጸዳና መጀመሪያ ካጸዳ በኋላ በመላሱ እጁን ጥርግ ማድረግ ከተጠረገ በኋላ አንድ 30 ሰከንድ ወይ አንድ ደቂቃ ይጠብቅና ማሽተት ጀነራል ያኔ ያፍጠረን አለ የለም ይለውን ዲቴክተር አሱ ማየት ይችላል ማለት ነው። ካለ ያው ቀጥሎ ወደ ጥርስ ክሊኒክ መጥቶ ጥርሱ መታጠብ አለበት። ከዛ ባለፈ ደግሞ ፈርዘር ትሪትመንቶች አሉ እነሱ ማድረግ ይኖርበታል ማለት ነው። ሆም ሪሜዲ ከሚባለው ነገር መካከል አንደኛው ምንድነው? ጥርሳችንን በጥርሳምና መቦረሽ ማጽዳት። ከዛ ታንግ ስክራፕ የሚባል አለ ምላሳችን ማጽጃ ማለት ነው። እሱ ማጽዳት ይቀጥል ደግሞ ፍሎስ የምትባላለች ቀጭን ክር ነገር ናት የጥርሳችን መካከል ያለውን ፓርቲክል እናጸዳበት ማለት ነው። በእነሱ ስናጸዳ እነዚህ ነገሮች እንዳለ ከውስጣችን ከጥርሳችን ላይ ይነሳሉ ማለት ነው። ሌላኛው ደግሞ ምንድነው ሰልፍ ቤት ውስጥ ሆም ሪሜዲ ከሚባለው ነገር መካከል ጫውና ሞቅ ያለ ውሃ አፋችን መግሞት ሞት እነዚህ ያፍጠረን መጥፊያ መንገዶች ናቸው ማለት ነው። ከነዚህ ከባሰን ወደ ጥርስ ክሊኒክ መምጣት ያለብን ማለት ነው። ብዙ ጊዜ እነዚህ ነገሮች አድርገን ማይወግድ ከሆነ ግን ወደ ጥርስ ሐኪም በመምጣት እነዚህ ከመነሻው ጀምሮ ኮዙ ምንድነው የሚለውን ሐኪሙ ካየ በኋላ ነው ሊጸዳም ይችላል ማለት ነው ሊወገድም ይችላል። የትኛውም በሽታ ለምሳሌ ለልብ ሊሆን ይችላል ለግፊት ምናምን ምናምን ከምንመገባቸው ምግቦች ከሚመጡ የተለያዩ ነገሮች ናቸውና ግፊት አለ ከተባለ ደግሞ ወደ ስኳር ዲያቤት ይሄዳል ያኛው ቀስ ብሎ ወደ ተለያዩ በሽታዎች ይሄዳል ማለት ነውና ወደ ስትሮክ ምናምን ማለት ነው። ሶ መነሻው ምንድነው? ያፍስጥ ችግር ነው። ስለዚህ ሰው ያፍስጥን ችግርም ቶሎ ብሎ ወደ ሐኪም በአመት ሁለቴ በመምጣት ጥርሱ መታጠብ ቼክ መደረግ ጻኖችም እንደዛው መደረግ ይኖርባቸዋል ማለት ነው።